ግንባታ አኳያ በጽህፈት ቤታችን ከቀረቡ ግቦች አንጻር ውጤታማነት ለመፈጸምና በተለይም ሴክተሮች በየሩብ ዓመቱና በየስድስት ወሩ በቁልፍ ተግባራትና በአበይት ተግባራት ላይ ያሉበትን ሁኔታ በደረጃ በመለየትና ግብረ መልስ በመስጠት አፈጻጸማቸውን ስናይ ቆይተናል ማለት ነው። እና በዚህ ልክ እንግዲህ ምንድነው ድጋፍና ክትትል ያደርጋል። ሲቪል ሰርቪስ የሲቪል ሰርቪስ ሙያተኞች ድጋፍና ክትትል በሚያደርጉበት ሰዓት በተለይ ዩኒፎርሙ ውጤታማ እንዲሆን የድጋፍና ክትትል ስራችን የተጠናከረ ነው ባለን ድጋፍና ክትትላችንን ስናደርግ የቆየንበት ሁኔታ አለ።